ጠቅላይ ሚኒስትር አብይ አህመድ ፈረንሳይ ፓሪስ ውስጥ በአዲስ የዓለም አቀፍ ፋይናንስ ስምምነት ጉባኤ ላይ እየተሳተፉ ነው። ጠቅላይ ሚኒስትሩ ከሉካን ቡርናቸው ጋር በጉባኤው ላይ ለመሳተፍ ፈረንሳይ መግባታቸው ይታወሳል። በጉባኤው ላይ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የሰባዊ የሳውዲ አረቢያ ልዑል አልጋውራሽ መሐመድ ቢን ሰልማንን ጨምሮ የተለያዩ ሀገራትና ዓለም አቀፍ ተቋማት መሪዎች ተገኝተዋል። ጉባኤው በአየር ንብረት ለውጥና በዓለም አቀፍ ተግዳሮቶች ዙሪያ በሀገራት መካከል አዲስ ስምምነት እንዲደርስ አስቦ የተዘጋጀ ነው። ተጋላጭ ሀገራት አሁን እየተጋፈጡትና በቀጣይ ሊገጥማቸው ያለውን ችግር ለመቅረፍ የፋይናንስ ድጋፍ ሊመቻችላቸው ይገባል የሚል ሐሳብ በስፋት የሚንጸባረቅበትም ነው ተብሏል። የባለብዙ ወገን የልማት ባንኮች ማሻሻያ፣ የብድር ጉዳይ፣ የፋይናንስ አቅርቦትና የዓለም አቀፍ ታክስ ጉዳይ ጉባኤው በስፋት የሚመክርበት እንደሆነም ታውቋል። ሀገራት በኮቪድ-19 ወረርሽኝና በሩሲያ ዩክሬን ጦርነት ሳቢያ የፊስካልና የበጀት ችግር ስለገጠማቸው ለዜጎቻቸው መሰረታዊ አገልግሎት ለማድረስ መቸገራቸውም ታውቋል። ጉባኤው በጤና አገልግሎት ተደራሽነት ላይ ድነትን በመዋጋት ላይ መፍትሄ ይዞ ይመጣልም ተብሏል። በተለይ የዕዳ ጫና ላለባቸው ሀገራት የአጭር ጊዜ መፍትሄ መስጠት፣ የግል ዘርፉ መደገፍ፣ የአየር ንብረት ተጽዕኖ የሚቋቋም ስርዓት መገንባትና ለአየር ንብረት ለውጥ ተጽዕኖ ይበልጥ ተጋላጭ ለሆኑ ሀገራት ፋይናንስ ማመቻቸት ከጉባኤው የሚጠበቅ ግብ እንደሆነም ተገልጿል። ዘገባው የፋና ብሮድካስቲንግ ሰርቪስ ነው።